Hello, this is Tempo Africa TV's Beyond the Headline program, and I'm your host, Petros Haile. Today, our guest is Mersea Kidan, and our discussion will be engaged in, conducted in Amharic language, which is an official language, Ethiopian official language. And Mersea is not new for our studio. In fact, I should go back right to Amharic, right? የዛሬ እንግዳችን መርሴ ኪዳን ሲሆን መርሴ ኪዳን ለስቱዲያችን እንግዳ አይደለም። ይሄ ሶስተኛ ጊዜ ነው ስቱዲያችን ቀርቦ ለውይይት ሲዘጋጅ እና ዛሬ በጣም ኢንትረስቲንግ የሆነ አርስቶች አሉን ለመወያየት ተዘጋጀ ነው። ከዛ በፊት ግን መርሴ ኢንጂነር መርሴ ኪዳን በራሱ ቃል ራሱን ያስተዋውቅልን ከዛ ወደ ነጥባችን እንገባለን። መርሴ እሺ አመሰግናለሁ ጴጥሮስ። እንግዲህ ዛሬ ለሶስተኛ ጊዜ ነው መሰለኝ ስንገናኝ እንደዚህ ቃለ መጠይቅ ለማድረግ እና በመጀመሪያ ደረጃ እንግዲህ ቴምፖ አፍሪካ ቲቪ ያው አፍሪካውያንን ለማገናኘት የሚሰራው ስራ በደንብ የተስፋፋና ያደገ እንደሆነ እየተከታተልኩኝ ነውና በመትሰሩት ስራ በጣም እንደነቁትና ከማደንቀው ፕሮግራም አንዱ መሆን ልገልጽ እንደወዳለሁ እና እንድትመረታቱ በዛ አጋጣሚ ሐሳብ መግለጽ ፈልጋለሁ። እዛ ከጥያው እንግዲህ እኔ ማንነት በባለፉት ሁለት ፕሮግራሞች ገልጫለሁ። ባጭሩ ለመግለጽ ግን ስሜ መርሴ ኪዳን ይባላል። ተወልጄ ያደኩት በናዝሬት ወይም አዳማ ከተማ ኢትዮጵያ ነው። ከዚያም እዚያ አሜሪካን ሀገር ለ12 አመታት ቆይቻለሁ። ያው ጴጥሮስ እንደምታውቀው በተለያዩ ማህበራዊና ፖለቲካዊ ጉዳዮች ያሉኝና መለካከቶች ለ እዚ አሜሪካ ውስጥም ሆነ በአለም አቀፍ ደረጃ ወይ ደግሞ በአገር ውስጥ በሚታተሙ ጋዜጦችና ድረገጾች ጽሁፍና በተለያዩ መልኩ ገልጻለሁ። እንግዲህ ያ ነው አጭሩ። ታንክ ዩ ታንክ ዩ መርሴ መርሴ ያልኩ ነው ማራህ። እንግዲህ ከዚህ በፊት ያረግናቸው ሁለት ኢንተርቪዎች ብዙዎቹ ስለ ፕራይም ሚኒስተር አብይ አህመድ አውርተናል እና ያመጣቸው ለውጦች እና አሁን 6 ወር አለፈ መሰለኝ ባልሳሳት። እነዚህ 6 ወር ውስጥ ብዙ ነገሮች አልፈዋል፣ ለውጦችም ታይተዋል። አንዳንዱ የተሳካ ሲሆን አንዳንዱ ሂደት ላይ ነው ገና፣ አንዳንዱም እንቅፋት ያጋጠማቸው አሉና እነዚህን በአጠቃላይ ለመጀመሪያ ያህል ትንሽ ብትገልጽልን እነዚህን 6ቱን ወሮች እንዴት ገመገምካቸው? አዎ እንግዲህ እኔ እናንተ እንግዲህ መጀመሪያም ቃለ መጠይቅ ያደረግነው እንደማስታውሰው ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ተመርጠው ወደዚህ ወደ ሚኒሶታ የመጡበትን አጋጣሚ ያን በተመለከተ ቃለ መጠይቅ ባደረክልኝ ጊዜ ነውና ክቡር ዶክተር አብይ አህመድ እና በሳቸው የሚመራው የለውጥ ቡድን ኢትዮጵያ ውስጥ የፍቅር ያንድነት የመደመር ሐሳብ ይዞ መጥቶ የነበረውን ከፍተኛ የአገር መበታተን አደጋ በመመለስ ሁላችንም አንድ ላይ ሊያስኬድ የሚችል ስርዓት የመፍጠር እቅድ ይዘው በመምጣታቸው በአብዛኛው ኢትዮጵያዊ ዘንድ ተቀባይነትን አግኝተው ያንን ለውጥ ለማምጣት በመስራት ላይ ይገኛሉ። ሆኖም ያንንም እንደተጠቀስኩልህ ኢትዮጵያ ብዙ ለዘመናት የቆዩ ችግሮች አሉባት ሀገር ስለሆነች በእነኛ ችግሮች ምክንያት ለውጡ ብዙ ተግዳሮቶችና ፈተናዎች አሉበት እና ያንን ችግር ለማለፍ የሚደረገው ሂደት አሁንም እንደቀጠለ ነው እና የተወሰነቱን ለመጥቀስ ያክል አንደኛ በኢትዮጵያ ያሉት የፖለቲካ ኃይሎች ያላቸው የፖለቲካ ባህል ተቀራርቦ በጠረጴዛ ዙሪያ በመነጋገር ችግሮችን የመፍታት ባህል ብዙም የተለመደ ስላልሆነ ከኔ አመለካከት ውጪ ያለውን ሁሉ በኃይል አሸንፌ በጉልበት አስተዳድራለሁ የሚል ፍላጎት በአብዛኞቹ የፖለቲካ ኃይሎቻችን ውስጥ ያለ ባህል ስለሆነ ያ ባህል አሁን በቀላሉ ተቀራርበው ተነጋግሮ የመስራትን ነገር ሊያስኬደው አልቻለም። ስለዚህ አንዱ ትልቁ ችግራችን የፖለቲካ ባህላችን ነው፣ እስካሁንም እየተገዳደረን እየተፈታተነን ያለው ማለት ነው። ሁለተኛው ባለፉት አመታት በጣም ጠንክሮ ሲስፋፋ የቆየው ብሔር ላይ የተመረኮዘ ፖለቲካ
Okay. ይሄ ብሄር ላይ ተመረከዘ ፖለቲካ እያንዳንዳችን ከራሳችን ብሄር አልፈን እንዳናስብ አጥር በማበጀት በውስጣችን ኃይለኛ ሽኩቻና ፉክክር እንዲኖር አድርጓል። እና ክቡር ዶክተር አብይ አህመድ ከመጡ በኋላ ደግሞ እያንዳንዱ ኃይል የነበራቸው ድርጅቶች በየክልላቸው በመሄድ የሚያስተዳድሩትን ማህበረሰብ ያንን ሽኩቻ በሚያራግም መልኩ የባሰ ያከረሩ በመሄዳቸው የማዕከላዊ መንግስት የመፈታተን አደጋ ይታያል። እና እነኚህ ተግዳሮቶች ተደማምረው ሌሎችም ባህላዊ ችግሮቻችን በፋክት ላይ ተመረኮዘ ወይ ደግሞ በሐቅ ላይ ተመረኮዘ መረጃ ሳይሆን አሉባልታን እና በሬ ወለደ የፈጠራ ታሪኮችን እየተከተል በነዛ ስሜታዊ የሆነን የምንወስዳቸው አላስፈላጊ ተግባሮች ተደማምረው ሀገራችን ከባድ ፈተና ውስጥ ከተዋታል። ኦኬ። ግን በተመሳሳይ መልኩ ደግሞ አንዳንድ ተስፋ ሰጪ የሆኑ ስራዎች አሉ። በዋነኝነት ከጎረቤታችን ከኤርትራ ጋር የተደረገው እርቅ በሁለቱ ህዝቦች መካከል መንገዶች በመከፈታቸው ህዝቦች በመገናኘታቸው ትልቅ ተስፋ ፈጥሯል። ኦኬ። በሌላ በኩል አብዛኞቹ የፖለቲካ ኃይሎች ቢያንስ ቢያንስ ወደ አገር ገብተው ችግሮቻቸውን ለመፍታት እየተነጋገሩ ነው። ቀላል እንደማይሆን ይጠበቃል፣ ግን እሱም አንድ ተስፋ የሚሰጥ ነገር ነው። እና አሁንም ቢሆን በአንድ በኩል ተስፋ አለ፣ በአንድ በኩል ስጋት አለ። ስጋት አለ። ከባድ ተግዳሮቶች ስላሉ ያ እና እዛ ላይ ነው ያለነው። እኔ በእኔ አግም እይታ ማለት ነው ግን ያ እንግዲህ ከጀመርከው ላይቀር የብሔር አቀፍ ፌዴራሊዝም መቀየር ወይ ደግሞ መሻሻል አለበት የሚል ወገን አለ። አንዳንዱ ደግሞ ስርዓቱ ዴሞክራሲያዊ ይዘት እስካለው ድረስ የፌዴራልም ይሁን የሌላም ስርዓት መስራት ይቻላል የሚል ነገር አለ። ስለ ተቀስካት መግቢያ ንግግር ላይ ምን ያህል ጉዳቱ ምን ያህል ታየ? የዚህ የብሔር ኤትኒክ ፌዴራሊዝም የሚለው እምነት ለውይይትና ለመደራደር እንደ እንቅፋት ሆኖ የመጣበትን አንዳንድ ምሳሌዎች ልሰጠኝ ብትችል? አዎ፣ እሱ ጋር እንግዲህ ብዙ ሰው አሁን ሀገራችን ውስጥ አንደኛ የመረጃ እጥረትም አለ። የኢንፎርሜሽን ፍሎው እጥረት ስላለ ብዙ ሰው ኤትኒክ ፌዴራሊዝም የሚባለውና ጀስት ኢን ጀነራል ፌዴራሊዝም የሚባለውን አስተዳደር አንድ አድርጎ የማየት ሁኔታ አለ። አንድ ሰው በዘውግ ማህበረሰብ ወይ ደግሞ በጎሳ ወይ በብሔር በሚባለው ማለት ነው። ብሔር የሚባለው ቃል ራሱ አከራካሪ ነው። ኦኬ። ምክንያቱም ኢትዮጵያዊነትም እንደ ብሔርተኝነት ሊታይ ይችላል እና በአንድ በዘውግ ማህበረሰብ ዙሪያ የሚመሰረት ፌዴራሊዝምን ተቃወመ ማለት የፌዴራል ስርዓትን በአጠቃላይ ተቃወመ ማለት አይደለም። እና በአጠቃላይ የፌዴራሊዝም አስተዳደር በአግባቡ ተግባር ላይ ከዋለ እንደሚጠቅም እያንዳንዱ ማህበረሰብ የራሱን አስተዳደር መስርቶ ከሌሎች ወንድሞቹ ጋር ደግሞ የጋራ የሚያደርገውን ፌዴራላዊ ስርዓት መስርቶ ሊኖር ይችላል። ያ ደግሞ መልካም ነው። ኦኬ። ችግር የሚመጣው እንዴት ነው? ያ በምን አይነት መለኪያ ነው እነኚህ ስቴቶች ወይ ደግሞ አሁንኛ ክልላዊ መንግስታት የምንላቸው ማለት ነው እንዴት ነው የሚመሰረቱት የሚለውን ስናይ አሁን ያለው ስርዓት በእሱም በንድፈ ሐሳብ ደረጃ ነው በብሔር ላይ የተመሰረተ ይላል። እንደውም የህገ መንግስቱ የመጀመሪያው አንቀጽ እኛ የኢትዮጵያ ብሔሮች ብሔረሰቦች እና ህዝቦች ነው የሚለው እና አንድ ሰው ራሱን በአንድ ብሔረሰብ ውስጥ መመደብ ካልቻለ እንግዲህ የዛ ህገ መንግስት ባለቤት አይደለም ማለት ነው። ኦኬ። እና እሱም በጣም አስቸጋሪው እስካሁንም በጣም ከባድ ተግዳሮት ፈተና የሆነው የዚህ ህገ መንግስት እሱ ነው። እና ኮምፕሊትሊ በዚህ ይሄ ብሔር በሚለው ወይ ደግሞ የዘውግ ማህበረሰብ ላይ የተመረኮዘ ነው የአሁኑ ፌዴራል ሲስተም ማለት ነው። በዛም ምክንያት ልክ ወይ እንደ ሀረሪ ያለ በጣም ትንሽ በመቶ ሺዎች ብቻ የሚቆጠር አባላት ያሉት አንድ ክልል ፈጥሯል። በተመሳሳይ መልኩ ደግሞ እንደ ኦሮሚያ ያለ ወደ 30 ሚሊዮን የሚጠጋ ህዝብ የሚኖርበት አንድ ክልል ፈጥሯል። እና ሁለቱ ባላንስድ ሆነው የሚሄዱበት ሁኔታ በጣም አስቸጋሪ ነው የሚሆነው። እና የተፈጠረበትም ሁኔታ ስታይ ደግሞ በቋንቋ ነው እንዳትል የተለያየ ቋንቋ የሚናገሩ 56 ብሔረሰቦች በአንድ ክልል ውስጥ የተመደቡበት ሁኔታም ስታይ ነገሩ በጣም በጥልቀት የተሰራበት እንዳልሆነ መገንዘብ ይቻላል። እና ፖለቲካና ብሔርን ማያያዝ በአጠቃላይ መልኩ ነው ትክክል ነው ብዬ አላስብም።
ብሔር ወይ ደግሞ ይሄ ዘውግ ማህበረሰብ የሚባለው ከማህበራዊ አደረጃጀት ባልደፈ በፖለቲካ መደራጀቱ ተገቢ ነው ይላል። ፖለቲካ ያስተሳሰብ ነው መሆን ያለበት። ሰዎች ምናልባት የመንግስትን ጣልቃ ገብነት እንዴ መሆን አለበት ይሄን ያህል መሄድ አለበት ብሎ የሚያስቡ ሰዎች በጋራ መሬት በዚህ መልኩ መተዳደር አለበት የሚሉ ሰዎች በጋራ ሆኖ ነው የፖለቲካ ስርዓት ማበጀት ያለባቸው እንጂ ከሌ ትግሬ ስለሆነ ከሌ አማራ ስለሆነ የፖለቲካዊነት አይደለም የፖለቲካ አስተሳሰብ አይደለም ብሔር ኦኬ ከተወለድክበት አካባቢ ፈልገህ መርጠህ ሳትሆን በአጋጣሚ የምታገኘው ብሔራዊ ማንነት ማለት ነው ወይ ዘውግ ማንነት ከሱ ጋር ግን አብሮ ለመጠየቅ ያህል አንዳንዴ የብሔር ጭቆናም የሌላው አይነት ጭቆናም አንድ ህዝብ ላይ የሚደርሳል። አሁን ለምሳሌ በንጉሱ ጊዜ የነበረ ህዝብን ከፋፍለህ የመግዛት ለምሳሌ በግልጽ ብንናገር ኦሮሞነትና ጭሰኝነት አብሮ ተያይዞ ይሄዳል። ያ የመሬት ባለቤት አይደለም እና በዚህ የፖለቲካል ጥያቄ አርገው ቢነሱ ኦሮሞዎች ወይ ደግሞ ሌላው ክልል ብሔሮች የፖለቲካ ጥያቄ ይመስለኛል ካልተሳሳትኩ እና እነዚህ ነገሮች በብሔር ተከልለዋል አዘ ሳይም ታይም የቁጠባም ቁጫ የኢኮኖሚ ጭቆናም ደርሶብናልና የኛ ጥያቄ ብሔራዊም ነው ፖለቲካውም ነው ብለው ሊነሱ ይችላሉ። ገብቶኛል እንዳልከው ግን እሱ ላይ ልክ ነህ። አይ እንግዲህ ለምሳሌ የአንድ ማህበረሰብ በደሎችን ለማስተካከል ፖለቲካ ተደራጅቶ መፍትሄ መፈለግ ይቻላል። ግን ስትደራጅ የግድ አንድ ብሔር ሆንኮ ብቻ ለመደራጀት ያለብህ በኢትዮጵያዊነት ተደራጅተህ ያ ድርጅት አንድ ማህበረሰብ ላይ የሚደረገውን ተጽዕኖ ሊቃወም ይችላል። ሁለተኛ እንደዚህ አይነት የመብት ጥያቄዎች በግድ በፖለቲካ ድርጅት ብቻ ለሚጠየቁት ለምሳሌ በአሜሪካን ሀገር የጥቁሮቹን እንቅስቃሴ ማየት እንችላለን። እና ዶክተር ማርቲን ሉተር ኪንግ የተመረው እንቅስቃሴ በፖለቲካ ተደራጅቶ አይደለም በሲቪክ ማህበረሰብ ደረጃ ተደራጅቶ ነው ያንን እንቅስቃሴ የመሩት። እና እኔ አሁንም ቢሆን አንድ ሰው በብሔራዊ ማንነቱ ለልማት ለተለያዩ ማህበረሰባዊ ወይ ደግሞ ሶሻል አክቲቪቲስ ለሚባሉት ወይ ለልማታዊ ስራ ባህልን ለማሳደግ ቢሰራ ተገቢ ነው። ያ ትክክለኛ ነው። ወግን ባህልን ለመጠበቅ እንዲሁም ለማሳደግ በዛ መልኩ በብሔር መደራጀት ጥቅም አለው። ግን ፖለቲካ አስተሳሰብ ነው እንጂ ፖለቲካ መርጠህ የምትገባበት ነገር አይደለም። ከወላጆችህ የሚሰጠህ ነገር አይደለም። የፖለቲካ አስተሳሰብ አንተ መርጠህ የምትይዘው ነው። ስለዚህ መርጠህ አንድ የፖለቲካ አስተሳሰብ ስትይዝ ካንተ ጋር ተመሳሳይ ከሆኑ ሰዎች ጋር ነው የፖለቲካ ስርዓት የምትመሰርተው የፖለቲካ ፓርቲ የምታደራጀው። ስለዚህ በአጠቃላይ እኛ ኢትዮጵያውያን ስናስብ ፖለቲካን ከብሔር ጋር በማያያዛችን በአሁኑ ሰዓት በጣም ከባድ ዋጋ እየከፈልን ነው። የኔ ብሔር የሆነውን ሰው በፖለቲካ መለካከቱ ብስማማም ባለስማማም የመደገፍ፣ የኔ ብሔር ያልሆነውን ሰው ደግሞ በፖለቲካ መለካከቱ ብስማማም ባለስማማም የመቃወም ሁኔታ ነው በአሁኑ ሰዓት ያለው። እና ይሄ ብሔርተኝነትን ከፖለቲካ ጋር ማያያዝ በጣም ብዙ ዋጋ እያስከፈለን ነው። እና በጣም በሚያዛዝን ሁኔታ በአሁኑ ሰዓት ደግሞ ተማር የሚባለው ማህበረሰብ ብዙ ልምድና እውቀት ያላቸው አባቶች ሳይቀሩ በዚህ በብሔር ላይ በተመረኮዘ ፖለቲካ ውስጥ ገብተን ሁላችንም በመጠራጠር በጥላቻ አይን እየተያየን ያለንበት ሁኔታ ነው ያለው። እና አሁንም ቶሎ ነቅተን ከዚህ አስተሳሰብ ከዚህ ወረርሽኝ ካልወጣን አገሪቷን የከፋ አደጋ ውስጥ ልንከታት እንችላለን። እና ሁላችንም ማንኛውም ኢትዮጵያዊ እንደኛው ኢትዮጵያዊ ወንድማችን መሆናችን በማሰብ ይሄ ብሔር የሚባለው ነገር በሁለተኛ ደረጃ ሊታይ የሚችለው ከሰብአዊነት ባነሰ ሊታይ የሚችለው እና እዛ አሁን ያልካት ተኩር ጥሩ ነው ነው ጥሩ ለመቀጠል ያህል የመጨረሻ ጠይቅና ወደ ሌላ አርስት እንሄዳለን። አሁን ኢህአዴግ በብሔር የተደራጀ ኃይል ነው። ፕላስ ደግሞ በብሔር የተደራጀ አንዳንዶች እንደሚሉት ዴሞክራቲክ ኮንተንት ስለሌለው ነው እንጂ ብሔሩ አይደለም ችግሩ። ነን ብሔር የሆኑ ሌሎች ድርጅቶች ዓለም ውስጥ ብዙዎች አሉ። ስቲል ውጤቱ ዲክቴተርሺፕ ሊሆን ይችላል፣ አውቶሪታሪያን ሩል ሊሆን ይችላል። ይሄም ብሔር ከዚህ በፊት ለ27 ዓመት እንደታየው የአንድ ወገን አምባገነንነት ታይቷል በሚል መልክ ነው። ያ ብሔርም
እንደ ታሰበው ሊሰራ ያልቻለበት ምክንያት እነዛ ዴሞክራቲክ ኮንተንትስ እና ኢንስቲትዩሽንስ በስፍራው ስላልገቡ ነው የሚሉ አሉ። እና እቺን አስመልክተህ አጠር ያለ መልስ ጠይቂና ወደሚቀጥለው ጥያቄ ነው ሰፋ ባረጉም ደስ ኦኬ እሺ አሁን ሰዓት አገሪቱ በጣም የተፈታተናት ያለው ችግር ይሄ ስለሆነ ሰፋ አድርገን ዲስከስ እናደርግበትም እንደውም ደስ ይለኛል ምክንያቱም በአሁን ሰዓት በጣም በሚያሳዝን ሁኔታ አገሪቱ ውስጥ በተለያዩ ክልሎች ውስጥ ኦልሞስት በሁሉም ክልሎች ውስጥ ከባድ ግጭት አለ በክልሎች መሃል ማለት ነው እና በእነኛ ክልሎች መሃል ያለው ግጭት ስታይ በአንዱ ክልል ያለው ማህበረሰብ በሌላው ክልል የሚደረገው ማንኛውንም አይነት እንቅስቃሴ በጽፍነት የመቃወም ሁኔታ ነው ያለው በጽፍነት የመቃወም በራሱ ክልል ውስጥ የሚካሄደውን እንቅስቃሴ በራሱ መሪዎች የሚደረገውን ደግሞ ስተትም ቢሆን በጽፍነት የመደገፍ ሁኔታ ነው ያለው እና ይሄ ብሔራዊ ማንነት የሚባለው ነገር መርጠን ሳይሆን ከልጅነታችን ስንወለድ ጀምሮ የዚያነው ያደግነው ነገር ስለሆነ በስሜታዊነት ነው የምንደግፈው ወይም የምንቃወመው በተቃራኒ ሆነውን የምንቃወመው ስለዚህ ፖለቲካና እሱን ስናያይዘው በጣም አላስፈላጊ ወደ ሆነ እስካሁንም እንደታየው ዩጎዝላቪያም እንደታየው በሶቪየት ዩኒየንም እንደታየው በብሔር ላይ የተመረኮዘ ማንኛውም ፖለቲካ መጨረሻው ውድቀት እስካሁን በዛ አካሄድ ሄዶ ስኬታማ የሆነ አገር በታሪክ የለም በርግጥ የብሔርን መብት ለማክበር ያን ለማቻቻል የሚወጡ ህጎች ሊኖሩ ይችላሉ ተገቢም ናቸው ያለ የዩናይትድ ኔሽንም የተባበሩት መንግስታትም ሰዎች ባፍ መፍቻ ቋንቋቸው መማር እንዳለባቸው ባፍ መፍቻ ቋንቋቸው መዳኘት እንዳለባቸው ደንግገዋል ያንን መብት ማክበር ተገቢ ነው ግን ያን ማድረግ የሚቻለው ያ ሰው ዜጋ የዛች ሀገር ዜጋ ስለሆነ ነው እንጂ የኔ ብሔር ስለሆነ እኔ ከትግራይ ብሔር የተገኘው ስለሆነ በትግርኛ እሱ ብቻ እንዲማር ሌላው ግን ከኦሮሞ የተወለደው ባፍ መፍቻ እንዲ ቋንቋው ተማረ አልተማረ ግድ የለኝ ከሆነ ይሄ አገሪቱ ውስጥ በመተማመን አንድ ሀገር ሲፈጠር ሁሉ ጊዜ ከስትራክቸራል እንትኑ በተጨማሪ ትልቅ እርሻ አለ እሱም መተማመን ማለት ነው በይሄ ኮሌክቲቭ አጀንዳ ሲኖር ይሄ አሁን ኔሽን የሚባለው አይዲያ ጽንሰ ሐሳብ አድጎ አገር የሚሆነው በሁላችንም መሃል አንድ የምናምንበት አገር የምንለው ስርዓት ሲስተም መሬቱንም ጨምሮ ህዝቡንም አስተሳሰቡንም ባህሉንም እና የመንግስት ስርዓቱን ጨምሮ ያ ነገር ሲፈጠር ነው ያን አምነን ካልገባንበት እኔ የኔን ብሔር ብቻ ይዤ የኔን ብሔር ብቻ ጥቅም ብቻ እንዲከበር እየተከራከርኩ ለሌላው አይኔን የምጨፍን ከሆነ ያ መተማመን ያ ቦንዴጅ ይጠፋል ማለት ነው ያ ቦንዴጅ ከጠፋ እቺ ሀገር በጋራ የመቀጠል እድሏ ያንሳል እና አንዳንድ ብሔርተኞች ወይ ዘውጌ ብሔርተኞች እንበላቸው ምክንያቱም ኢትዮጵያ ብሔርተኛም አለና ይሄ ዘውጌ ብሔርተኛ ወይ ደግሞ በአሁን ሰዓት ብሔረሰብ የምንላቸውን እንወክላለን የሚሉ ሰዎች ኦኬ በቃ እቺ ሀገር ከፈራረሰችም ችግር የለም እኛ ሀገር ሆነን እንቀጥላለን የሚል ሐሳብ የሚያራምዱም በአሁን ሰዓት በብዛት መስተዋል ተጀምሯል እንደዛ እንደሚባለው ቀላል አይደለም አንድን ሀገር ለመመስረት ለምሳሌ ጎረቤታችን ኤርትራን ብናይ በጣም ብዙ ፕሮሰስ ተሄዶበታል ዝም ብሎ ሊመጣ የሚችል ነገር አይደለም ሁለተኛ አንድ ሀገር ከሌላ ሀገር ስለተለየች ሰላም ታገኛለች የሚለው ሐሳብ በጣም የተሳሳተ ነው እንደውም አንድ ሀገር ራሷን ስትመሰረት ለመጀመሪያው 50 እስከ 100 አመታት ጦርነት ብቻ እንደሚያጋጥማት እርግጠኛ መሆን አለባት ምክንያቱም የድንበር ግጭቶች የኢኮኖሚ ጥቅም ግጭቶች የተለያዩ ነገሮች ይመጣሉ ስለዚህ አንድ ላይ መቀጠል በጣም ከፍተኛው አማራጫችን ነው በጣም የሚጠቅመን አማራጫችን አንድ ላይ መንቀጠል ከሆነ ደግሞ ያን ቦንድ እምነት መፍጠር መቻል አለበት ያ ቦንድ የሚባለው ዜግነት ነው ዜግነት ኢትዮጵያዊነትን እንደ ዜግነት አክብረን ማንም ዜጋ የትኛውም የኢትዮጵያ መሬት የራሱ መሬት እንደሆነ አምኖ መኖር ካልቻለ አሁን ግን ይሄ ቦታ የኔ ነው እኔ ጋር እኔ ቦታ የምትኖረው እኔ ስፈቅድልህ ብቻ ነው የሚል አስተሳሰብ ከያዘ በጣም አስቸጋሪ ፈተና ውስጥ እንገባለን ገብተናል ፈተና ውስጥ ገብተናል አሁን ፈተናው እንዴት እናልፋለን ነው ኦኬ ፌርነስ ለብሔረተኞቹ እንግዲህ ሁላችን እንደምናስተውሰው 27 አመት ሆኗል ለውጥ ከመጣ ከ20 አመት በፊት የመገንጠል ጥያቄ የሚጠይቁ የነበሩ ብሔረተኞች አሁን በኢትዮጵያዊነታቸው ኮርተው እንደ ኢትዮጵያ እንታገል ሲሉ የሚታዩም አሉ። ሁልጊዜ ያ ብሔር ወደ መንገንጠል ብቻ ሳይሆን ያን ብሔር ካስከበረ በኋላ አብሮ የመኖሩን እንደ ኢትዮጵያዊ የመኖሩን ጥያቄ ለምሳሌ የኦሮሞች ጥያቄ እንደምናቀው መንሶታ እና አሁን የመንገንጠል ጥያቄ በጣም እያነሰ መጥቷል። ለ27 አመት የብሔር ትግል ነው ያካሄዱት አሁን ኢቮልቭ አርጎ የመደራደርና የመቀራረብ ደረጃም ደርሷል ስቲል
ዴሞክራሲያዊ የሆነ ስርዓት እስከሌለ ድረስ ልዩነቱን ኤክስፕሎይት ማድረግ ይችላል። እንደዛ ደግሞ አሉ እነዚህ ግምቶች ከተናቸዋል። አይ እኔ አሁን በዛ ጊዜ እንግዲህ የነበሩትን ተመልሼ ነሽ ያን በዛ ጊዜ ያን ለምን አደረጉ ቢይ ለመተቸት በጊዜው መገኘት አለበትና በአጠቃላይ የብሔርን መብት እንዲከበር መታገል ስህተት ነው ብዬ አላስብም። ስትታገል ግን በአንድ ብሔር ብቻ ተወስነህ በዛ መልኩ ከተደራጀ አደጋው የከፋ ነው። አሁንም እየታያለው በጣም ችግር የሆነው እሱ ነው። ሁላችንም የራሳችንን ብሔር ጥቅም ብቻ ለማስጠበቅ ስንጥር የሌላውን ብሔር ጥቅም እየጎዳን እና በመሃል የሚፈጠረው ግጭት ነው በጣም አገሪቱን ሰላም እየነሳት ያለው በአሁኑ ሰዓት። ኦኬ ጥሩ። ግን ሌላው ለነገር የሚፈልገው በብሔር መደራጀት ለሌላ ባህል ለማሳደግ ቋንቋን ለማሳደግ አካባቢህን ለማልማት በጣም ተገቢ ነው። እኔ ራሴ ትግራይ ኮሚኒቲ ቸርማን ነኝ። ኦኬ ኦኬ። ግን ያ ለማህበረሰባዊ ስራ ለፖለቲካ ዓላማ ሲሆን ባስተሳሰብ ነው መደራጀት የሚገባው። ትግሬም ሆነ ኦሮሞም ሆነ አማራም ሆነ አስተሳሰባችን ኢትዮጵያ በዚህ መልኩ መሄድ አለባት የሚል ከሆነ አንድ ላይ መስራት መቻል አለበት። ሁለተኛ አንድ ሰው አማራም ሆነ ትግሬም ሆነ ኦሮሞ ሲፈልግ ዶምቢዶሎ ሲፈልግ መቀሌ ሲፈልግ ባህር ዳር ሄዶ መስራት መቻል አለበት። በነጻነት መኖር መቻል አለበት። ይሄ የኔ ቦታ ነው እየተባለ ለምሳሌ በትግራይና በጎንደር በአማራ ክልል መሃል አሁን ግጭት አለ። በጣም በሚያሳዝን ሁኔታ በወንድማማቾች መሃል ይሄ ቦታ የኔ ነው ይሄ ቦታ የኔ ነው የሚል ግጭት መኖሩ ሊያስገርም አይገባም። ሁሌም ይኖራል ለሁል ጊዜ ግን በአንድ ታገር ውስጥ እየኖሩ ወደ ጦር መማዘዝ መሄድ በጣም አሳሳቢ ነው። ይሄ ብሔርተኝነት መዘዝ ምን ያህል እየከፋ እንደሄደ ነው የሚያሳየው። ምክንያቱም በአንድ ታገር ውስጥ ለድንበር ተብሎ ሰው ውጊያ ለማካሄድ እስከ መወሰን ድረስ ሲሄድ ይሄ ብሔርተኝነት ምን ያህል ጥዞ አገራችን ውስጥ አገራችን አደጋ ውስጥ የከተታት እንደሆነ ነው የሚያሳየው። ኦኬ። አይ ጥሩ ጥሩ አቀራረብ ነው። ግን ካየነው ለየት አድርገን ደግሞ ዶክተር አብይ ራሱ ከዛ ትምህርቶች የዛ የብሔር ውጤት ነው ኦፒዲ ውስጥ ተካፍሏል። በብሔር ግን አመለካከቱ ብዙ አልተቀየረም ለማለት ነው። ስቲል ለማለት ፈልገው የአንዳንዶቹ ጠንከር ያለ አርጊመንት አለ። ኢንስቲትዩሽኑ ነው እንጂ በብሔር መደራጀቱ ችግር የለም የሚል ነገር ስላለ ነው። እና ግን አሁን ወደ ሌላው አርዕስት እንግባና አመሰግናለሁ ለማብራሪያው። እንዳልከው የትግራይና የጎንደር አካባቢ ግርጭቶች አሉ። ትልቅ አርማጮ ወልቃይትን በሚመለከት በምዕራብ ኦሮሚያ ተመሳሳይ ችግሮች አሉ። ከኦነግ ጋር ያለው ስርዓት ማለት ነው። ሰላም የተደረገው ጥሪ ኦነግ አገባቡ መንግስት በተሳሳተ መልኩ ተረድቶታል የሚሉ የኦነግ አባሎች አሉ። በእነ አብይ አህመድ ደግሞ ወል ሰላማዊ ትግል ለመቀጠል ነው የገባችሁት ብረታችሁን አብዙ የሚል ነገር አለ። በትግራይ ክልል ውስጥ ደግሞ ያ የክልሉ ኃይል መከላከያውን ሰራዊቱን ለማዘዝ የሞከረበት እንትን አለ። እነዚህን ሶስቱ አዛምደህ እስኪ ያንተን ግምት። እንግዲህ ረጅም ጥያቄ ነው፣ እያንዳንዳቸው ሰፋ ያለ ዲስከሽን የሚፈልጉ ናቸው። መጀመሪያ ጠይቀኝ። አይ ቲንክ በትግራይ ክልልና በአማራ ክልል ያለው ግጭት ቅድም እንዳብራራሁልህ በሚያሳዝን ሁኔታ ትግሬናትና አማራነት ያን ያህል በጣም የተለያየ ይመስል የተለያየ ዜግነት ይመስል አይ የህዝብ በግድ ትግሬ ካልሆነ ወይ በግድ አማራ ካልሆነ ጦርን መዛለን የምንባባልበት ደረጃ ላይ ደርሰናል። በጣም ነው የሚያሳዝነው። ጴጥሮስ ከሚገርምህ ባለፈው አንድ ቲቪ ፕሮግራም ላይ ስከታተል አንድ ፖለቲከኛ አይ ብሔር ምንድን ነው ለሚባለው አንዱ መለኪያ ደም ነው ሲል ሰማሁት። እኔ አሁን ትግሬ ከሚባለው ብሔር ነው የመጣሁት። እኔንና አንድ አማራን ወስደህ ደማችንን መርምረህ በታሪክ ልትለያየው አትችልም። እና አንድ ይሄ ትግሬና አማራ የሚባለው በዘር የተለያየ ነው የሚባለው ፍጹም የፈጠራ ወሬ ነው፣ ውሸት ነው። አንድ ነው፣ ምንም የሚለየው የለም። እና ምናልባት ልዩነት ካለ አነስተኛ የባህል እና የቋንቋ ልዩነት ነው። ኢቭን ቋንቋም ቢሆን
na emilo min yahal yetinyo na yahal yetele yihono no na be demim be zerim be bahalim be kwankwam be astesasew betam betam and yone hizb no yamara na yetigray hizb na bezi mahal ይሄ አካባቢ ትግሬ ካልሆነ ወይ ይሄ አካባቢ አማራ ካልሆነ ጦርን ማዘዛል ማለት በጣም በጣም አሳዛኝ ነገር ነው። በርግጥ በወንድማማቾች ማህከል በቀበሌ በወረዳ ይሄ ወደኔ ሊሆን ይገባል ይሄ ወደዛ ሊሆን ይገባል የሚል ክርክር የተለመደ ነው። እንኳን እንደዚህ ሰፋ ባለ ህዝብና ያንድናት ያንዳባት የሆኑ ልጆችም በቦታ በመሬት ይከራከራሉ። የተለመደ ነው። ከዛ አልፎ ግን ጦር መማዘዝ መሄድ በጣም ምን ያህል ባስተሳሰብ ወደ ኋላ እንደቀረ ነው የሚያሳየው። ሁለተኛ ይሄ ብሔር የሚባለው ነገር በትክክል አለመረዳታችን ነው። በጣም የተሳሳተ አስተሳሰብ ነው። ያማራና የትግራይ ህዝብ አንድ ነው። በፍጹም የሚለየው ነገር የለም። በዘርም ከሄድ በባህልም በቋንቋም ቢሆን ከጋራው ከገዝ የመጣ ነው ሁለቱ። እና ይሄን ህዝብ ወደ ጦርነት ለማማገድ መሞከር በሁሉም በኩል ስህተት ነው ብዬ ነው የማስበው። እና በዚህ ጉዳይ ላይ የሰሩ ያሉ ፖለቲከኞች እንዲሁም ይሄ ሶሻል ሚዲያ አክቲቪስቶች እንግነንጃ ገዘም የሚከፈላቸው ከሆነ ምን ያህል ወንድሞቻቸው ነፍስ እንደሚበልጥባቸው አላውቅም። እና ወንድሞቻችን እህቶቻችን በእንደዚህ አይነት አላስፈላጊ ደም መፋሰስ ባይገቡ ይመረጣል። በዚህ አጋጣሚ ማንሳት የምፈልገው የፖለቲካ አመራሮችን ሁኔታ ነው። ቀድም እንደጠቀስከው ኢህአዲግ አራት ፓርቲዎች እንትን ነውና ኢህአዲግ ራሱ እንዳመነው በጣም ከፍተኛ የፖለቲካ ስህተት የሰራ ድርጅት ነው። በኢኮኖሚ በኩል ብዙ ምርታዎች አሳይቷል ባለፉት 27 አመታት። በፖለቲካው መልኩ ግን እጅግ በጣም የከፋ ስህተት ተሰርቷል። እና ያን ስህተት ከማመን ባለፈ ሰብሮ በመውጣት ለውጥ ያመጡት በነ ዶክተር አብይ የሚመራው ኃይል ነው። ከዛው ጪ ያሉት ኃይሎች ግን በየክልላቸው የራሳቸውን ጠንካራ ምሽግ ሰርተው ህዝቡን አፍነው ለመቀጠር ያያሰቡ ያለ ነው። በተለይ በአማራና በትግራይ ክልል የታያለው የፖለቲካ አመራሮቹ ህዝቡ የውስጥ ችግሩን እንዳይመለከት ወደ ውጪ እንዲመለከት ራሳቸው ላይ የታለ ያላችሁት ለውጥ ብሎ እንዳይጠይቃቸው ወደ ውጪ እንዲመለከት በዚህ ፕሮፓጋንዳ ወደ ጦርነት እየገፋፉት ያለ ይመስለኛል። እና እነኚህ የፖለቲካ ኃይሎችን ህዝቡ ባይሰማቸው ይመረጣል። ምክንያቱም ቀደም እንደተናገርኩት ይሄ ህዝብ አንድ ህዝብ ነው። ለአንድ ትግሬ የአንድ አማራ መሆን የአንድ ትግሬ ሞት እኩል ነው ሊያሳዝነው የሚገባው። ለአንድ አማራ የአንድ አማራ መሆን የአንድ ትግሬ ሞት እኩል ነው ሊያሳዝነው የሚገባው። እና ያ በዛ መልኩ በጣም የሚያሳዝን ነው። እኔ ላስተላልፈው የምፈልገው መልእክት በዚህ አጋጣሚ በሁለቱም በኩል ያሉ የፖለቲካ አክቲቪስቶች ይሄ ሶሻል ሚዲያ አክቲቪስቶች የሚባሉት አንድ ይሄ የሚጠሩት ወረዳዎች የወልቃይት ወረዳ በአማራ ክልል ሆነ ወይ በትግራይ ክልል ሆነ ኡነት ለመናገር መቀሌ ላለው ወጣት ወይ ደግሞ ባህር ዳር ላለው ወጣት ይሄን ያህል ኢምንት የሆነ ለውጥ አይመጣለት። ምክንያቱም ሁለቱም አንድ ሀገር ነው፣ ኢትዮጵያ ውስጥ ነው ያሉት። ሁላችንም መከራከር ያለብን እዛ ወልቃይት ውስጥ ወይ ምራየ ውስጥ ወይ የትም ቦታ መቀሌ ውስጥም ሆነ ባህር ዳር ውስጥ ያሉት ሰዎች መብታቸው ይከበር፣ በነጻነት ይኖሩ፣ ማግኘት የሚገባቸውን ኢኮኖሚ ጥቅም ያገኙ። በተለይ ደግሞ አብዛኞቻችን ለሌላን ሰው ነጻ አወጣለሁ ሌላን ሰው ከአገዛዝ አወጣለሁ እያልን የምናደርገው ጥረት በጣም እንትን ነው፣ አላስፈላጊ ትምክህት ነው ብዬ ነው የማምነው። ራሳችንን ነጻ እናውጣ። አብዛኞቻችን መጀመሪያ የትም ኢትዮጵያ ውስጥ በአሁኑ ሰዓት ያስተዳደር በደል የሌለበት ወረዳ ወይ ከተማ የለም። ስለዚህ የራሳችንን ችግር እንፍታ፣ ከዛ በኋላ ስለሌሎቹ ማሰብ እንጀምራለን። አንደኛ እሱ ሁለተኛ ደረጃ በጠራር ገለ ጨርሰውና አንድ ወረዳ በዚህም ክልል ሆነ በዛም ክልል ኢትዮጵያ ውስጥ እስከሆነ ድረስ የደም ዋጋ የሚያስከፍል አይደለም። አንድም ሰው መሞት የለበትም። በዚህ ምክንያት ሲሆን በፍርድ ቤት ወይ አገር ውስጥ ባለው የመንግስት አስተዳደር በትክክለኛው አግባብ መፈታት አለበት። ያ እንዲሆን ትግል ያስፈልጋል። በጠረጴዛ ዙሪያ ክርክር ንትርክ ያስፈልጋል። ከዛ ባለፈ ግን ጦር መማዘዝ ትክክል አይደለም። ድሮ ወደ ነበርንበት ዘመነ መሳፍንት ወደሚባለው እየሄድን ያለ ነው። በዚህ ከቀጠል ያ ደግሞ ኢትዮጵያን 80 አመታት አክስሯታል። ከዚህ አይነት አጀንዳ ወጥተን ወደ ተቃናው መንገድ መሄድ አለብን ብዬ ነው የማስበው።
Let me play devil's advocate a lot. ይሄ የምናየው ቅራኔዎች ስር የሰደደ ነው። የ27 ዓመት ተሞክሮ ያለው ነገር ነው የሚሉ አሉ። በህወሀት ዶሚኔት የሆነ ስርዓት ለረዥም ጊዜ ስለተካሄደ አሁን የሚታየው ኢዝ ጀስት ሪፍሌክሽን፣ የዛ ድምር ውጤት ነው የሚሉ አሉ በዛ አካባቢ። እና ይህንን አኒሞሲቲ ወይ ደግሞ ይህንን ሰንቲመንት በዝብዘው ኤክስፕሎይት አድርገው የሚጠቀሙ ሶሻል ሚዲያ የሆኑ ምንድን ነው የጎበዝ አለቆች ነው የሚባለው፣ ቃላቱ ጠፋኝ፣ እንደዚህ አይነቱ ሰዎች ሊኖሩ ይችላሉ። ግን በሌላ በኩል ደግሞ ስታየው 27 ዓመት ተገምግሞ ጥፋተኛው ማን እንደሆነ፣ ኮራፕት ኦፊሻልስ እነማን እንደሆኑ ይሄ ነገር ግልጽ እየሆነ ከመጣ ያ በብሶት የሚቆጣውም ሬዚስት የሚያደርገውም ምናልባት ሊቀዘቅዝ ይችል ይሆናል የሚል ነገር አለ። ሪኮንሲሊሽን ሳም ሶርት ኦፍ ሪኮንሲሊሽን መጥቶ እንግዲህ 27 ዓመት ማገዛ፣ 27 ዓመት የማን ኢንቨስትመንት ወፈረ አደገ። አሁን ለምሳሌ በቅርቡ የሱር ኮንስትራክሽን የሚባለውን ሊወጣ ሲል የአማራ ክልል ለማቆም ሙከራ አድርገዋል መሰለኝ። ይህንን ግምት ውስጥ ከተህ ምን ያህል ሲግኒፊካንት ሮል ተጫውተዋል የ27 ዓመቱ ለአሁኑ ለተፈጠረው ኮንፍሊክቶች? እንግዲህ ያው ይሄ ከ27 ዓመት በፊት ለውጥ ሲመጣ አዲሱ ህገ መንግስት ሲረቀቅ እነኚህ የበዛ ጊዜ መንግስት ስልጣኑ የተረከቡት ሰዎች ያን ህገ መንግስት በዚህ መልኩ ለምን አረቀቁት የሚለውን ስታይ እነኚህ ሰዎች መጀመሪያ በረሃም ሲወጡ የብሔራችን መብት ተነካ፣ የብሔራችንን መብት ጥቅም እናስከብራለን በሚል ነው። ለዛ የከፈሉትን መስዋዕትነት እኔ አከብራለሁ። የብሔራቸውን መብት ለማስከበር መከበርም አለበት። አሁንም ቢሆን የብሔረሰቦች መብት ወይ የማንኛውም ብሔረሰቦች ብቻ አይደለም የሙያ ማህበሮች መብት መከበር አለበት። የዶክተሮችም፣ የነርሶችም፣ የመምህራን ማንኛውም ኢትዮጵያዊ መብቱ መከበር አለበት። ብሔርም እውቅና አግኝቶ በቋንቋ መጠቀም፣ በቋንቋ ማዳኘት፣ የመዳኘት መብት መከበር አለበት። የህገ መንግስቱ ያንን በመመለሱ ሊከበር ይገባዋል። እኔ ምናልባት እዛ ላይ ችግር አለ የምለው የብሔር ጉዳይን ከሚገባው በላይ ለጥጦታል ብዬ ማስበው፣ ከሚገባው በላይ በመለጠጥ እያንዳንዱ ሰው መታወቂያው ላይ ብሔራዊ ማንነቱን እንዲገልጽ የሚያስገድድ ሁኔታ ተፈጥሯል። ሁለተኛ፣ ይሄ ህገ መንግስት ኢግኖር ያደረገው ማህበረሰብ አለ። እሱም ራሱን በአንድ ብሔር መግለጽ የማይችል ብዙ ሰው አለ። ከአማራና ከኦሮሞ፣ ከአማራና ከትግሬ፣ ከኦሮሞና ከትግሬ የወለደ ከአራት ብሔር የተዋለደ ሰዎች አሉ። ራሳቸውን ወደ አንዱ ብሔር አይደንቲፋይ ማድረግ የማይችሉ ብቻ ሳይሆን የማይፈልጉም አሉ። እነኚህን ሰዎች የህገ መንግስቱን ባለቤትነት ከልክሏቸዋል። ህገ መንግስቱ ላይ በየትኛውም ውስጥ ሊካተቱ አይችሉም። እና ህገ መንግስቱ እንደዚህ አይነት ስህተቶች አሉበት። ደግሞ መታወቅ ያለበት እኔ የሀገራችን ፖለቲከኞች የሚገርመኝ ማንኛውም ስራ የመጀመሪያው ስራ ላይ አይሳካም። አሁን ጊዜ የሚፈበረኩ ስልኮች እናያቸው፣ ቨርዥን 1 ቨርዥን 2 አላቸው። ማንኛውም ነገር የመጀመሪያ ቨርዥን አለው፣ ሁለተኛ ቨርዥን አመንድ እየተደረገ እንግዲህ የአሜሪካ ኮንስቲቱሽን ስንት አመንድመንት ነው ያለው? ብዙ አመንድመንቶች አሉት አይደል? እና ማንኛውም ህገ መንግስት እየተሻሻለ እየተስተካከለ የሚሄድ ነው። እና በዛ ጊዜ በነበራቸው አስተሳሰብ መሰረት የብሔር ጥያቄ ለመመለስ በዛ መልኩ ተዋቅሯል። ግን እየተሻሻለ መሄድ አለበት። የብሔር ጥያቄ ያኔ ከተመለሰ በአሁኑ ሰዓት አንገብጋቢ የሆነ የኢትዮጵያዊነት ጥያቄ ነው። አንድ የትግራይ ብሔር ተወላጅ ደምቢዶሎ ውስጥ በሰላም መኖር እንዳይችል ያደረገው ይሄው የብሔር አሰራር ነው። ስለዚህ አብዛኞቻችን ይሄን ነገር መልሰን መጠየቅ አለብን። የብሔር መብት በተከበረበት ሁኔታ ዜግነት፣ ኢትዮጵያዊነት እንዴት ነው ሊከበር የሚችለው? ሁለቱንም አስፈላጊ መሆናቸውን ማመን ያስፈልጋል። እና ስህተት ያኔ የተፈጠረው ስህተት አሁን ለተደረገው ነገር በከፍተኛ ሁኔታ አስተዋጽኦ አድርጓል። ግን በ27 ዓመት ብቻ ነው ብዬ አላምንም። ቅድም እንደጠቀስከው ከዛ በፊት ሲስተማቲክ የሆነ የብሔር ተጽዕኖዎች ነበሩ። አንተ እንዳልኩ በእርግጥ አንድ ብሔር ብቻ ጭሰኛ ነበር ብሎ መናገርም ያስቸግራል። የኦሮሞ ብሔር ማህበረሰብ ውስጥ ጭሰኞችም ነበሩ፣ ባላባቶችም ነበሩ። ጎጃም ብትሄድ ብዙ ጭሰኛ ነበረ፣ ብዙ ባላባት አለ። ትግራይም ብዙ የሚበደል ሰው ነበር፣ ብዙ ባላባትም ነበረ። እና
ያ ከማ ከብሄር ጋር እጅግ በጣም የተያዘ ነው ብዬ ባላስብም ግን በቋንቋ የመጠቀም በቋንቋ የመዳኘት ኢኮኖሚካል ጥቅም ደግሞ አብዛኛው መሬት ለምሳሌ ደቡብ መሬት በነዋሪው ሰዎች ሰኛ መሆኑ ያ ችግር ነበር። እነኚህን ችግሮች ለመፍታት መታገላቸው ያስመሰግናቸዋል። በዛ ምክንያት የሞቱት መስዋዕት የሆኑት ወገኖቻችንም ሁሉ ጊዜ እንደ ጀግኖች እናስባቸዋለን። እነኛን የጀግኖች ወንድሞቻችንና አያቶቻችንን ህይወት ልንከስ የምንችለው ዛሬ ላሉት ኢትዮጵያውያን የተደላደለ ኑሮ በመፍጠር ነው። እነሱ በፈጠሩት ይቀርታ አሶኬ እነሱ በፈጠሩት እድል ተጠቅመን ግን የራሳችን ስልጣን የምናደላድል ከሆነ ያ የባሰ ችግር ይፈጥራል። አይ ኖ ለማራም ይሃል ኦሮሞ ብቻ ነው ጭሰኛ ማለት ሳይሆን ያንን የብሔር ትግል ሊያነሳሳው የቻለው ምክንያቶች ሁልጊዜ በአካባቢህ ነው ነገሮች የምታየውማ። የኦሮሞ ብሶት ከተነሳ የሶማሌው ብሶት ከተነሳ ሁሉም የብሔር ጥያቄም አላቸው የሃይማኖትም ሊኖር ይችላል ጊዜውን እንዳልከው ከድሮ ጊዜ ጀምሮ። ሶ እነዚህ ኮምፖነንቶች ስላሉ ነው ሬዚስታንሱ የመጣው። 27 ዓመት ደግሞ እነዚህን ልዩነቶችን ለማጥፋት ምን ተደርጓል በሚለው መልክ ነው። ግን ብዙ ጥያቄ ስላለኝ ወደ ሌላ ልሂድ። በአማራ ክልልና በትግራይ ክልል የተፈጠረው ፕሪቲ ማች ገልጸዋል። በሌላው ደግሞ በምዕራብ ኦሮሚያ ተመሳሳይ ችግሮች አሉ። በተለይ ኤርትራ ውስጥ ታጥቀው ይታገሉ ከነበሩ የኦሮሞ ነጻ አውጪ ግንባር አብይ አህመድ ውይይት ተደርጎ ገብተዋል። አሁን ግን ቅራኔው እየሰፋ መጥቷል። እንደምታየው ሪሰንትሊ እንዲያውም ወደ ማስጠንቀቂያም ደረጃ በመንግስት ተሰጥቷቸዋል። ጠንከር ያለ ሁኔታ ተፈጥሯል። የምታውቀው ነገሮች ካሉ ስለነዚህ ትንሽ ብትገልጽልን። ያው ኦነግን ጨምሮ በጣም ብዙ ተቋሚ ፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተዋል። ምናልባት የኦነግን ለየት የሚያደርገው ከሌሎቹ በእጅግ በጣም በበዛ መልኩ ብዙ ወታደሮች እና ታጣቂዎች የነበሩት ነው። በሀገር ውስጥም የራሱን የቻለ ቤዝ የነበረው ወይ ደግሞ ኮንስቲትዌንሲ የነበረው ኃይል ነው። ስለዚህ ከገባ በኋላም ያን ኮንስቲትዌንሲ የበለጠ የማስፋፋት እድል አጋጥሞታል። ዝርዝር ውስጥ ገብቼ ብዙ አናሊሲስ መስጠት ባልችልም ስላለ ሁኔታ አንዱ እንግዲህ አስቸጋሪ የሚያደርገው ነገር የተፈጠረው ስምምነት ለህዝብ ብዙም ግልጽ አይደለም። ስለዚህ የህዝብ አካል ስለሆንኩ ዝርዝሩን አላውቀውም። እሺ። እና በዛ ስምምነት ዙሪያ ስምምነት ግልጽነት ስለሌለ ይመስለኛል። አይ ጥሩ። እንግዲህ እንደገና ወደ ትግራይ ክልል ልመለስ እና በቀደም 5-6 ቀን ያደርጋል የሰራዊቱ መከላከያ ሰራዊቱ ከአካባቢው ሊንቀሳቀስ ሲል ህዝቡ ኢንተርፌር አድርጎ አትንቀሳቀሱም የሚል ነገር፣ ይሄኛውስ የምታውቀው ነገር አለ? ሜቢ እሱ ላይ ትንሽ እንግዲህ ማብራሪያ መስጠት ከሰጠው ሰፋ ያለ ነው የሚሰጠው። ምክንያቱም በቁንጽል ካየ ነው ብዙ ሰው እንደተረዳው ምናልባት የተለየ ትርጉም ይሰጣል። ግን ሰፋ አድርገን ስናየው በትግራይ ውስጥ በአሁኑ ሰዓት ያለው አስተሳሰብ በአንደኛ ደረጃ ክልሉን የሚመራው ህወሓት ላይ ህዝቡ ያለው እምነት እጅግ በጣም የተመናመነ ነው። ምክንያቱም ህወሓትም ራሱም እንዳመነው በጣም ችግር ነበረበት፣ የአስተዳደር ችግር ያለበት፣ የፖለቲካም ችግር እንዳለበት አምኗል። ያን አስተካክላለሁ ብሎ ቃል ገብቷል በ13ኛው ጉባኤ። እንግዲህ ምን ያህል ያስተካክለዋል በሂደት የሚታይ ነው። ግን በአጠቃላይ በፊትም በነበረው በደል ምክንያት ህዝቡ ህወሓት ላይ ያለው እምነት እጅግ በጣም አነስተኛ ነው። ምናልባት ክቡር ዶክተር ደብረ ጽዮን ገብረ ሚካኤል ላይ ህዝቡ አዮሃን አይና ይላቸዋል፣ ህዙ ሄኛ ልጅ እንደማለት ነው። እንደዛ ሲላቸው ምናልባት ሌላው ማህበረሰብ ሊገባው የሚገባው ነገር አይዞ ሄኛ ልጅ ለውጡን አምጣው ነው። እንግዲህ ለውጡን አምጣው እዛ ህወሓት ውስጥም የሚያስፈልገውን ለውጥ እንዲያመጣ የሚደረግ ግፊት ነው። ህዝቡ ዶክተር ደብረ ጽዮንን አይዞ የሚላቸው የለውጥ ኃይል ሆነው ህወሓት ውስጥም ያለውን በደል ያስተብልሽነት እና ስታግኔሽን ነው እንግዲህ ይሄ ምንድነው ስታግኔሽን በአማርኛ ለመግለጽ ልክ ውሃ ሲረጋና ድርቅ ያለ እንትን ሲል
ሲገለማ ማለት ነው እንግዲህ እና በጣም መጥፎ የሆነ ስታግኔሽናል ድርጅት ውስጥ ያለው ካድሬ ባስተሳሰብ የበለጸገ ስላልሆነ አዲስ አስተሳሰቦችን አምጥቶ ክልሉን የመምራት አቅሙ በጣም ተዳክሟል። ለለውጥ ዝግጁ አይደለም። ለለውጥም ዝግጁ አይደለም። ስለዚህ ያን ነገር በጣጥሶ ለውጥ እንዲያመጣ ከኋላህነን አለንልህ የማለት መልእክት ነው ህዝቡ አይዞህኛ ልጅ የሚለው ባንድ በኩል እሱ ነው። በሌላ በኩል በፌደራል መንግስት ላይ እንግዲህ የምታስተውስ ከሆነ ክብር ዶክተር አብይ አህመድ ስልጣን ላይ እንደወጡ ወደ ትግራይ ሄደው ነበር። መቀሌ ሄደው ባደረጉት ንግግር በስብሰባው ላይ የተገኘው ህዝብ በጣም ከፍተኛ ድጋፍ ነው የሰጣቸው። ከዛ በኋላም ሰርቬይ ተደርጎ ነበር። ራንደም ሰርቬይ ተደርጎ ከተጠየቁ ሰዎች 96% እጅግ በጣም ደስተኛ መሆናቸውን የገለጹት ዶክተር አብይ መምጣት እና ያው የግለሰቡ ሳይሆን የግለሰቡም ካሪዝማ ያላቸው ተወዳጅ ናቸው። ግን ከዛ በበለጠ ይዘውት የመጡት አላማ የፍቅር ያንድነት የመደመር አላማ ህዝቡ ለብዙ ጊዜ ታፍኖ ስለቆየ ያን እድል ያላገኘ ስለሆነ በጣም ተደስቶ ነበር። ነገር ግን በኋላ ከፌደራል መንግስት ምናልባት የህወሓትን ኃይል ለማጥቃት በሚል ሊሆን ይችላል የተደረጉ አንዳንድ ስራዎች ህዝቡን ወደ መጠራጠር እና ፌደራል መንግስት ላይ ያለውን እምነት የሚሸረሽር ሆኖ እኔም አግኝቼዋለሁ። አብዛኛው ትግራይ ማህበረሰብ እንደዛ ነው የሚመለከተው። እንደ ምሳሌ ብጠቅስልህ በቅርቡ አንዳንድ ዶክመንታሪዎች ተሰርተዋል። የህወሓት ባለስልጣናት በደል ሰሩ የሚለውን ህዝቡን ለማሳመን ሊሆን ይችላል። አንደኛ የኢህአዴግ ከተለወጠ በፍርድ ቤት መያዝ ያለበትን ጉዳይ በሚዲያ ፍርድ መስጠቱ ራሱ አንደኛ ከፍተኛ ስህተት ነው። ሁለተኛ በሚዲያ ያ በሚሰራበት ጊዜም አንድ ብሔረሰብ ላይ እንዲያነጣጠር በመደረጉ ይሄ ስራ እነኛ ባለስልጣናት ላይ ሳይሆን የትግራይ ህዝብ ላይ ያነጣጠረ ሆኖ አግኝቶታል። አብዛኛው የትግራይ ህዝብ ማለት ነው። በሶስተኛ ደረጃ ክቡር ዶክተር አብይ አህመድ እና ክቡር ፕሬዚዳንት ኢሳያስ አፈወርቂ የሚያደርጋቸው ግንኙነቶች ብዙ ጊዜ ትግራይን የተሻገሩ ሆኖ ስላየ ህዝቡ ወደ መጠራጠር ሄዷል ማለት ነው። ስለተጠራጠረ እንደ ቅድም እንደገለጽኩልህ ደግሞ ከአማራ ክልል ጋርም ግጭት አለ። ስለዚህ የፌደራል መንግስት የአማራ ክልልና የኤርትራ መንግስት ተባብረው እንግዲህ ትግራይን ለማጥቃት ሊያስቡ ይችላሉ የሚል ስጋት አለ። ያ ስጋት የፈጠረው ነው እና ስለፈጠረው እዛ ያለው መከላከያ ኃይል ሰው ብቻ አይደለም። ሰው ኤኒታይም ሊመለመል ይችላል። እዛ ያሉት ከባድ መሳሪያዎች ግን ከዛ ከተነሱ ኤኒታይም የኤርትራ መንግስት አጥቅቶ ጉዳት ሊያደርስብን ይችላል የሚል ስጋት ስላለ መሳሪያዎቹ መነሳት የለባቸውም የሚል ጥያቄ ነው። እሱ ብቻ አይደለም፣ በመቀሌም ትልቅ ሰላማዊ ሰልፍ ተደርጓል። በጣም በሚያሳዝን ሁኔታ አብዛኛው ሌላው ማህበረሰብ የተረዳው ያ ሰላማዊ ሰልፍ የተደረገው የሚታሰሩ ሰዎች እንዳይታሰሩ ወይ የታሰሩ ሰዎች ለምን ታሰሩ ለማለት መስሎት ወይ በብዙ ሚዲያዎች ተሰራጭቷል። እንደዛ ግን አይደለም። አንድም መፈክር የለም እንደዛ የሚል ከሌ ለምን ታሰረ የሚል መፈክር የለም። ወንጀለኛ አይታሰር የሚል መፈክር እዛ ውስጥ የለም። ስለታሰሩት ሰዎችም አይደለም ፎር ዛት ማተር ስብሰባ አይ ቲንክ ማን ነው ሰላማዊ ሰልፉ? ሰላማዊ ሰልፉ በአንደኝነት እንግዲህ በብዙ የትግራይ ብሔር ተወላጆች ተፈናቅለዋል። ጎንደር ብቻ ወደ 40,000 የሚሆኑ ትግራይ ተወላጆች ተፈናቅለዋል። ሁለተኛ ከአዲስ አበባ ወደ መቀሌ የሚወስደው መንገድ ለብዙ ጊዜ ተዘግቷል እና ይሄ በሚሆንበት ጊዜ ፌደራል መንግስት ዝም ብሎ ለምን ያያለው ዋናው ጥያቄ እና ሶስተኛ ይሄ በዶክመንታሪም በተለያዩ መልኩም አንድም ብሔር የማጥቃት ስራ ስላለ እሱን በመቃወም እንጂ የትግራይ ማህበረሰብ በሃይማኖትም ሆነ በማንኛውም አስተሳሰብ ለሺህ ዓመታት የበለጸገ ባህል ስላለው ሌብነትን የሚደግፍ ማህበረሰብ አይደለም። ገባይ እዚህ ላይ ጨምሬ አንደኛ ከኤርትራ ጋር ያለው ፍጥጫ እየተደረሰ ሰላም ከተባለ ከፌደራል መንግስቱ ጋር ይሰራል። እሱ ነበር መጀመሪያ ትዝ እንደሆን እዚህ መጥተው ሚኒሶታ መጥተው ዶክተር አብይ ያንን ጥያቄ መመለስ ፍቃደኛ አልነበሩም። ይሄ ማፈናቀል ጉዳይ ዛሬ ሰማው ነበር ዶክተር ደብረጽዮን ከትግራይ አንድ ሰውም የተፈናቀለ የለም ብለው የተናገሩት አለ። እንደ ኤርትራዊ ፕላግ ማድረግ ምፈልገው አንድ ተረት አለ፣ መጥፎ ከሚያረጉ መጥፎ የሚያስተምሩ ነው። 86,000 ኤርትራዊ ተፈናቀለ ዲፖርት የተደረገበት ጊዜም አለ። ሌላውም ከዚህ ይማራል
know, I'm not saying you drone እንትን መጎተቴ ሳይሆን ከዛ በኋላ ኤርትራኖች ትግራይ በመቶ ሺዎች የሚቆጠሩ ኤርትራኖች እንዳላቃሉ ግን የዛ አይነት የማፈናቀል ወይ ደግሞ ያፎለምታም ይሁን ሆነ ብለው ፕራይም ሚኒስተር መለሰናዊ ያንን ቀለም ያሉበት ጊዜም አለ እነዚህ ነገሮች ያንን ብሄር suspicious እንዲሆን ያደርጋዋል እርስ በርሱ እንዲቃረን ያደርጋዋል እና እሱን አሁን ደግሞ ያልከው አረጋዊ if I'm not mistaken አረጋዊ በርሄ እዛ ዴሞንስትሬሽን የወጣው ተታሎ ነው አይነት ነገር የሰጠው ኢንፈረንስ አለ I don't know ምን ያህል አልገለጸውም እና ይሄን ሁሉ ስታረግ ያ ሚስትረስት አለ ከሁሉ አካባቢ ያለ መተማመን አለ እና አሁን ግን እቺ በተለይ የዛላምበሳና የዛላምበሳን መዝጋትና የባዳ መዝጋትና በዛኛው ደግሞ ኡምሐጀርና ኡመራ ነው ኡመራ ባልተሳሳት እነሱ መክፈታል ይሄን ሁሉ ቴንሽኖች ግምት ውስጥ ከተ ምንድን ነው የሚካሄደው ያለው በኤርትራና በትግራይ በቀደም ደግሞ ተቃቅፈው ሰላም ሲባባሉ ታይቷል እና አቅጣጫው ልክ አይነት አቅጣጫ ነው ወይስ የመጓተት መልክ አለው እስኪ ንገረኝ ያው ጥርጣሬ መኖሩ ምንም የሚያጠራጥር አይደለም ምክንያቱም ብዙ ግልጽነት የጎደላቸው ነገሮች አሉ ግን ነገሩ ትክክል ነው ወይ ላልከው ዊንስተን ቸርችል ነው መሰለኝ የተናገረው there is no bad peace or good war ያለው ነገር አለ ኦኬ ኦኬ የሰላም መጥፎ የለውም የፍቅር መጥፎ የለውም አንድነት መጥፎ የለውም የጦርነት ደግሞ ጥሩ የለውም እና በዚህ ምክንያት ክቡር ዶክተር አብይ አህመድ በተለይ ኢኒሼቲቭን ወስደው ያደረጉት ነገር በጣም በጣም ጥሩ ነው በጣም መመስገን ያለበት በዚህ ጉዳይ መሸለምም አለባቸው ታሪክም ሲዘክራቸው ይኖራል ግን አሁን በሂደቱ ላይ እኔ ትንሽ ክቡር ዶክተር አብይ እንግዲህ ይሄን ቃለ መጠይቅ ሰሙ እንደሆነ አላቅም ግን ማለት የሚፈልገው ምንድነው እሳቸው መጀመሪያ ይዘው የመጡት ሐሳብ የፍቅር የመደመር የይቅርታ ሐሳብ በጣም መልካም ሐሳብ በዛ መልኩ ነው መቀጠል ያለባቸው እሳቸው ክቡር ዶክተር ኢሳያስ አፈወርቂን ያንን ማስተማር ነው እንጂ ያለባቸው እሳቸው ከክቡር ዶክተር ኢሳያስ አፈወርቂ የሚማሩት ብዙ ነገር አለ ብዬ አላስብም። ምክንያቱም ክቡር ኢሳያስ አፈወርቂ ያለፉበት የፖለቲካ ሂደት ተንኮል፣ ሸር፣ ሴራ የነበረበት የነሱ ዘመን በጣም አደገኛ ነው። ለዓላማ ለብሔር ሲባል ሰው የሚገደልበት እና ሰውን በመግደል፣ በመጣል፣ በመጥረፍ ብዙ በሴራዎች ውስጥ ያለፉ ስለሆኑ እሳቸው ይሄን ነገር ክቡር ኢሳያስ ከሚማሩ ይልቅ እሳቸው ለክቡር ኢሳያስ አፈወርቂ ሰውን ከእስር መፍታት ነጻነትን አንድነትን መፋቀርን መደመርን ቢያስተምሩ ለሁለቱም ህዝብ ይጠቅማል ብዬ ነው የማስበው እና እኔ ትንሽ የሚያሰጋኝ ከእሳቸው ጋር ግንኙነት ከተፈጠረ ወዲህ ክቡር ዶክተር አብይ አህመድም የሚወስዳቸው አንዳንድ እርምጃዎች ትንሽ መጀመሪያ ይዘውት ከመጡት የፍቅር የአንድነት የመደመር ሐሳብ ለየት ያሉ አንዳንድ መንገዶችን ሲሄዱ አይቻለሁ እና እኔ ለሁላችን ለኢትዮጵያም ለኤርትራም የሚጠቅመው ክቡር ዶክተር አብይ አህመድ ክቡር ኢሳያስ አፈወርቂን ኢንፍሉዌንስ ቢያረጋጓቸውና ወደሳቸው መንገድ ወደ ፍቅር ወደ አንድነት ወደ መደመር መንገድ ቢያመጧቸው ነው እንጂ ክቡር ኢሳያስ አፈወርቂ ክቡር ዶክተር አብይ አህመድን ኢንፍሉዌንስ ካረጋጓቸው ተመልሰን ወደ ነበርንበት ወደ ጦርነት ወደ መጠፋፋት ልንሄድ እንችላለን እና ይሄን so ተቀበለዋል እናንተ ኩብራላችሁ ይሆናል ኢሳያስ አፈወርቂን ግን እጅ ጣልቃ መግባት አለ በኢትዮጵያ አፌር ውስጥ ብለ ትገምታለህ አዎ ምንም ጥያቄ የለም ክቡር ዶክተር አብይ አህመድም የኤርትራ ጉዳይ ላይ ኢንፍሉዌንስ ወይ ደግሞ ተጽዕኖ እንደሚያደርጉ ክቡር ኢሳያስ አፈወርቂም ክቡር ዶክተር አብይ አህመድ ላይ ወይ ደግሞ የኢትዮጵያ አስተዳደር ላይ ኢንፍሉዌንስ እንደሚያደርጉ የታወቀ ምንም ያ ጥርጥር ያለው ነገር አይደለም ምክንያቱም ድርድሮች ይኖራሉ አብረን የምንሰራ ከሆነ እንዴት እንሰራ የሚል ብዙ ንግግሮች ይኖራሉ ግን ያን ካልክ ዘንድ ስለ ድንበሮች መከፈትም የኡምሐጀር ሁመራ መንገድ መከፈት ሁላችንም በጣም ሊያስደስተን የሚገባ ነገር ነው
የዛላምበሳ እና የራማ ድንበር እንግዲህ ተዘጋው በስርዓት ለማስያዝ ነው ተብሏል። እንግዲህ ተስፋ እናደርጋለን ተከፍቶ ህዝቡ እንደጀመረው ለ20 አመታት ያጣውን ፍቅርና አንድነት እንደሚያጠናክር ተስፋ አለኝ። ጥሩ። ያ የኤርትራ አጀንዳ እስከጀመረን ድረስ ብዙ ተቃዋሚ ኤርትራኖች የኢሳያስ አፈወርቅ እና የኢትዮጵያ ፕራይም ሚኒስተር ግንኙነት ለሰላም እስከሆነ ድረስ ይደግፉታል፣ ሰላም ይደግፉታል። ግን ከሰላም አልፎ አህመድ አብይ አህመድ አንዳንድ ያድናቆት የፍቅር መግለጫ በሚሰጥበት ጊዜ ለኢሳያስ አፈወርቂ just like honoring a dictator, you know, endorsing ይመስላል እሱ ያቆላመጠ በሚጠራው ጊዜ። ምክንያቱም ኤርትራኖች ተቃዋሚዎችና ብዙ ኢሳያስ አፈወርቂ እየተሰቃዩ ነው። ዋን ማን ሩል ለ27 አመት አለ። ኮንስቲቱሽን የሌለው መንግስት ነው። እስረኛ እንደ አብይ አህመድ አልፈታም። ብዙ ኢንዴፊኒት ናሽናል ሰርቪስ ውስጥ ሪዞርት ያደረገ ነው ህዝቡን። እና ይሄንን በሚያዩበት ጊዜ ጠረጥራላቸው፣ እውነት አሊ አህመድ የለውጥ ሀዋርያ ነው ወይስ በኢትዮጵያ ኢንትረስት አት ደ ኤክስፔንስ ኦፍ ኤርትራ ነው የእሱ ፎረን ፖሊሲ ሼፕ የሚሆነው የሚሉ አሉ። እና እዚህ ላይ ሀሳብ ካለ ጨምርባት። እንግዲህ ያው በዶክተር አብይ አህመድ አእምሮ ውስጥ እኔ የለውም፣ ግን ምናልባት ስፔኩሌት ማድረግ ይቻላል። አንዳንድ ነገሮችን ለውጥ ሲባል ፕሮሰስ ነው እንጂ ኢቨንት አይደለም፣ ክስተት አይደለም። ለውጥ የሚሆነው በሂደት ነው። እና እሳቸው እንደ ትልቅ ዓላማ ይዘው የተነሱት እንደምገምተው የኢትዮጵያን ህዝብና የኤርትራን ህዝብ ማገናኘት ነው። ያን ለማድረግ እንግዲህ ዝም ብሎ ሊከሰት አይችልም። ስለዚህ በአሁኑ ሰዓት ሀገሪቱን እየመራው ካለው መንግስት ጋር አብሮ መስራትን ይጠይቃል፣ የግድ ነው። እና ያን እያደረጉ ነው ያሉት፣ ትክክልም ነው ብዬ ነው የማስበው። የኤርትራ ጉዳይ የኤርትራ ህዝብ ጉዳይ ነው። የኤርትራ መንግስት ምን አይነት መንግስት ይሁን የኤርትራ ህዝብ ነው መወሰን ያለበት እንጂ ዶክተር አብይ አህመድ አይመስለኝም መወሰን ያለባቸው። ስለዚህ የኤርትራ ህዝብ በራሱ ትግል ወደ ዲሞክራሲያዊ መንገድ እንደሚመጣ ተስፋ አደርጋለሁ። በአጭር ጊዜ ይሁን በረጅም ጊዜ ምናልባት እንደውም የበለጠ ተስፋ የማደርገው የክቡር ዶክተር አብይ አህመድ ይህን ዝምድና የበለጠ ማጠናከራቸው ኤርትራ ውስጥ የተሻለ ነገር እንዲፈጠር እድል ይከፍታል ብዬ አስባለሁ። እና ክቡር ዶክተር ቅድም እንደተናገርኩት ክቡር ፕሬዚዳንት ኢሳያስ አፈወርቂም ከክቡር ዶክተር አብይ አህመድ መማር አለባቸው። እስረኞችን መፍታት አለባቸው። አገሪቱ በህግ እንዲተዳደር ህገ መንግስቱን ማጽደቅ አለባቸው። ምክር ቤቱም ጠርተው ማደራጀት እንዲደራጅ መፍቀድ አለባቸው። እሳቸው ካደራጁት ያው ዲክቴተርሺፕ ለመመለሱ ግን እንዲደራጅ መፍቀድ አለባቸው። ያንን ካደረጉ ምናልባት ለረጅም ጊዜ ከሰጡት አመራር አንጻርም በታሪክም ጥሩ ስፍራ ይዘው ይኖር የሚቀጥል ተስፋ አላቸው። ያንን ሳያደርጉ ካለፉ ግን አሁንም እንዳልከው በእርግጥ በኤርትራውያን ዘንድ ኤርትራውያንን ያንን የዲሞክራሲያዊ ሀገር ሳያጎናጽፉ በማለፋቸው የታሪክ እድል ያመልጣቸዋል ብዬ ነው የማስበው። እና አሁንም ትንሽ ተስፋ ያለኝ እሳቸው እንግዲህ ይሄ ኢኮኖሚካሊ ሆነ ሶሻሊ ድንበሩ ሲከፈል የፖለቲካል ጥያቄዎች አብሮ መምጣታቸው አይቀርም እና ለዛ ጥሩ መንገድ ይከፍታል ብዬ አስባለሁ። እና በዛ መልኩ ነው ይባል። ጥሩ። እቺስ ጥያቄ አይ ቲንክ ዶክተር ያቆብ ይሆን የተለያዩ ኢትዮጵያን ምሁራን ስለ ቀይ ባህር የሚወራበት ሰሞን ነው ተከታትሎ ይሆናል። እና ቀይ ባህር ላይ አንድ አይነት ኢንፍሉዌንስ ኢትዮጵያ መኖር አለበት። በተለይ በቁጠባ ዲስአድቫንቴጅድ ነች ኢትዮጵያ፣ ላንድሎክድ ስለሆነች። በሌላው በኩል ደግሞ የሴኩሪቲ፣ እነዚህን ሁለቱን ምክንያት በማድረግ ብዙ ምሁራን ብዙ ባለልም አንዳንድ ኢትዮጵያን ማህበር እዛ ላይ እንዴት ነው የኛ ኢንፍሉዌንስ፣ እንዲያውም ጭራሽ ጻድቃን ፎርመር ጀነራል የኢትዮጵያ የግድ ኔቪ መኖር አለበት ኢኮኖሚያችንና
የሴኩሪቲ ሴኩር መናረግበት ሁኔታ መፈጠር አለበት ሚላለ ሌሎች ምሁራን ደግሞ አክሰስ ቱ ሲ ያሰብንም ጥያቄ እስከ መጠየቅ ድረስ አለው ያንተ ኦፒኒየን እዚህ ላይ ምን ይመስላል አዎ እንግዲህ ኢንተረስቲንግ ጥያቄ ነው ያው እንዳልከው ባንድ በኩል ፍላጎት አለ በሌላ በኩል ነባራው ኢትዮጵያ የባህር በር ሊኖራት ይገባል ከሚሉት አንዱ ነኝ እኔ ያ እንዴት ሊሆን ይችላል እንግዲህ ለዛ ብሎ ጦርነት ያስፈልጋል ወይ አያስፈልግም የኔ ማለት ግን የባህር በር ከኢኮኖሚያዊ ጥቅሙ በተጨማሪ የደህንነትም ጉዳይ ነው በአሁኑ ሰዓት ኢኮኖሚ በጣም ዲፔንድ የሚያደርገው በቴክኖሎጂ ነው በሳይበር ቴክኖሎጂ ነው በዋነኝነት እና ሳይበር ቴክኖሎጂ ወደ አንድ ሀገር በአሁኑ ሰዓት እየገባ ያለው በፋይበር ኦፕቲክስ ነው በባህር ስር ነው ተጉዞ የሚመጣው እና አንዱ አስፈላጊነት የባህር በር ይሄ ነው ሁለተኛ ኢንፍሉዌንስ ነው እኛ የምንኖርበት የሬድ ሲ እና የኤደን ገልፍ የሚባለው የኤደን ባህረ ሰላጤ እዛ አካባቢ የሚኖረው ኢንፍሉዌንስ አንድ ሀገር ኢኮኖሚካሊ ሆነ ፖለቲካሊ ለሚኖረው ተጽዕኖ ወሳኝነት አለው ስለዚህ እዛ ላይ የኢትዮጵያም የራሷን ተጽዕኖ የምታሳድርበት መንገድ መኖር አለበት ብዬ አስባለሁ ግን እዛ እንዴት ነው የምንደርሰው የባህር በር ጋር የሚባለው አንደኛ የኢትዮጵያ ህዝብ እና የኤርትራ ህዝብ ወንድማማች ህዝብ ነው መጀመሪያ በባህል አንድ ህዝብ ነው በኢኮኖሚ እንግዲህ አሁን ቢጠናከር ቀጥሎ ወደ ፖለቲካል ኢንተግሬሽን የሚሄድበት እንግዲህ ረጅም ጊዜ ስትራቴጂ በሁለቱም ቀና ፍላጎት ቢፈጠር አንዱ መንገድ ነው ብዬ አስባለሁ። ይሄን ስል ከኤርትራ ጋር ብቻ ሳይሆን ከጅቡቲ ጋር በተመሳሳይ መልኩ እና በአሁኑ ዘመን በአንደኛው ክፍለ ዘመን ለመሬት ወይ ለባህር ተብሎ መገዳደል ጦርነት መግባት አይ ቲንክ ዘመናዊ ሰው ሊቀበለው የማይገባ አስተሳሰብ ግን ለጋራ ጥቅም ሲባል በተለይ ፖለቲካ መሪዎች ከስልጣናቸው ወይ ከራሳቸው historical significance በበለጠ የህዝባቸውን ጥቅም የህዝባቸውን ተጠቃሚነት የሚያስቡ ከሆነ የሁለነኛ ሀገሮች የኤርትራ እና ኢትዮጵያ በዋነኝነት በመጀመሪያ በባህል አንድ ስለሆኑ መተሳሰር ከዚህ በኋላ የሚያስፈልገው ነገር አይደለም ግን በኢኮኖሚ ኢንተግሬትድ እንዲሆን ከዛ ቀጥሎ ፖለቲካል ኢንተግሬሽን የተለያየ አይነት ኢንተግሬሽን አለ ፖለቲካሊ ማለት ነው ከመጣ የጋራ ፓስፖርት የማንጠቀምበት የጋራ ጦር ኃይል የባህር ኃይል የማይኖርበት ምክንያት አይኖርም ምክንያቱም እንደው አርቀው የሚያስቡ መሪዎች ቢኖሩ ጥቅማችን የጋራ ነው ስጋታችንም የጋራ ነው በአካባቢው ያለን ኢንፍሉዌንስም የጋራ ነው ወደድንም ጠላንም ስለዚህ ያንን ራዕይ ይዘን ከተነሳን ከሁለቱ መልካም ፍቃድ ከተሰራበት ኢትስ ፖሲብል ያለኝ ተስፋ እሱ ነው እሷ ላይ ትንሽ ያጠር ያል መልስተኝና provided የኤርትራን ልዑላውነት በማክበር የሚደረግ ነው ይሄን የምትናገረው ነገር አይደል ልዑላዊ ኤርትራ ልዑላውነቷን ይዛ ይሄ በበጎ ፍቃድ with the goodwill of the host country ኤርትራ ከኢትዮጵያ ጋር መታደል ለራሷም ጥቅም ሲባል ናት ለኢትዮጵያ ብቻ ሳይሆን ለራሷም ጥቅም ከጉርብትና የሚደረግ ነው እና አንዳንዶቹ ግን ዲስቲንግዊሽ ያደረጉትም ይሄንን ነው ያቺን ልዑላውነት ደፍረው ለመያዝ የሚናገሩ ሰዎች ኢትዮጵያኖች አሉ ምሁራን አሉ አንዳንዱ ደግሞ ፋርሳይትድ የሆነ ቪዥን ያለው እንዳንተ አይነቱ የጋራ ጥቅሙን አስቀድሞ ማድረግ አለ ክላሪፋይ ታደርግልኛለ እዚህ ላይ እሱ እንግዲህ ያው ፖለቲካል ስትራቴጂ ብዙ ጊዜ ባርጌኒንግ ፓወር ይባላል አይደለም ሁሉ ጊዜ አንድን ነገር የኔ ነው ስትል ማስፈራሪያ ነገርም ያስፈልጋል ስለዚህ አይ ይሄ የማይሆን ከሆነ በዚህ መልኩ ለመጣበህ ይችላል ይላል ከምታስፈራራበት ሁኔታም ይኖራል ኦኬ የስካሁን የነበረው የኢህአዴግ መንግስት የባህር በር የማግኘትን ጥያቄ በፍጹም ዘግቶት ምንም እንኳን ያብዛኛው ህዝብ ጥያቄ ቢሆንም ዘግቶት አውት ኦፍ ኳስቸን አርጎት ቆይቶ ነበር አሁን ያለው መንግስት ደግሞ ምናልባት እኔ በሚለው መልኩ ይመስለኛል ያን ነገር እንደ ስትራቴጂ እየሰራበት ያለ ይመስለኛል የክብር ዶክተር አብይ አህመድ መንግስት እና እኔ በጣም ደግፈዋለሁ ያን ሐሳብ ግን አንተ እንዳልከው በዚህ ዘመን አንድን ህዝብ አስገድጄ ዩናይትድ ኔሽን ያወቃት ሀገር ነች ኤርትራም ሆነ ጅቡቲ ወይም ሶማሊላንድ ወይም ሶማሊያ እነኚህ ሶማሊላንድ እንኳን ዩናይትድ ኔሽን ያወቃት ሶማሊያ ከነኚህ ህዝቦች ጋር ግን
በመጀመሪያ የባህል ተሰስር ያለን የኛ ሀገር ሶማሌና የሶማሌ ሶማሌ አንድ ነው። ትግርኛ ተናጋሪው በኤርትራና በኢትዮጵያ ያለው አንድ ነው። ብቻ እሱ ብቻ ሳይሆን አማራውና ትግርኛ ተናጋሪውም አንድ ነው። በባህሉም በሃይማኖቱም በሁሉም ነገር። ስለዚህ የባህል ተሰስሩ ኦሬዲ ያለ ነገር ነው። ኩናማ በኢትዮጵያም በኤርትራም አለ በሁሉም አፋሩም እንደምታውቀው ነው። እና ይሄ በባህል እና በስነ ልቦና አንድ የሆነን ህዝብ ወደ ኢኮኖሚካል ኢንቴግሬሽን ማምጣት የመጀመሪያው ስራ ነው። ኢኮኖሚካል ኢንቴግሬሽን ምንድን ነው የሚፈጠረው? ሚድል ክላስ ማህበረሰብ ከፈጠር አብዛኛው ሰው በጭፍን ቀደም እንዳልኩ ይሄ የኔ ጎሳ ይሄ የኔ ብሔር ከሚለው ወጥቶ የኔ ኢኮኖሚካል አድቫንቴጅ ምንድን ነው ብሎ ማሰብ ሲጀምር በዛ ጊዜ ፖለቲካል ኢንቴግሬሽን የምናስበት ደረጃ ላይ እንደርሳለን ብዬ አስባለሁ። ስለዚህ የጋራ የሆነ ፓስፖርት ቢኖረን፣ የጋራ የሆነ ሚሊታሪ ፓወር ቢኖረን ከዛ በኋላ የምንፎካከረው እንግዲህ በኤደን ባህረ ሰላጤ የሚባለው ወይ የሬድ ሲ ባህርም ቢሆን ወይ ኢንዲያን ኦሽን ላይም ኢንዲያ እንትን ላይም ገልፍ ስቴቶች ላይም ያለው ተጽዕኖ ማሳደር የሚችለው ስንበዛና ስንተልቅ እና ያንን ማሰብ የሚችለው የፖለቲካ አመራር ሲመጣ ቀላል ይሆናል። ይሄ ፖለቲካል ኢንቴግሬሽኑ በኮንፌዴሬሽን ደረጃ ሊሆን ይችላል፣ በተለያየ መልኩ በፌዴሬሽን ደረጃ ሊሆን ይችላል። ይመጣል ብዬ ተስፋ አድርጋለሁ። እዛ ለመድረስ ግን ቀና የፖለቲካ አመራር ከሁሉም በኩል ያስፈልጋል። ግን እንዳልከው ይሄ ሶቨሬኒቲውን በተጠበቀ መልኩ ነው መሆን ያለበት። አይ በጣም ጥሩ ዋን ያዘጋጀኋቸውን ጥያቄዎች መልሳቸዋል። የመጨረሻ መልእክት ማስተላለፍ የምትፈልገው ነገር ካለ የሁለት ደቂቃ ጊዜ እሰጣለሁ። እሺ፣ አመሰግናለሁ ጴጥሮስ። አይ ቲንክ ጥሩ ዲስከሽን ያደረግነው ያው ኢትዮጵያ በአሁኑ ሰዓት ያለችበት ሁኔታ ያው እንግዲህ መስቀለኛ መንገድ ነው ስንል ቆይተናል ያለፉት 6 ወራት እና ከዛ መስቀለኛ መንገድ አልወጣንም እስካሁን። እና በጣም ጥሩ ተስፋዎች አሉ፣ በአንድ በኩል ደግሞ ስጋቶች አሉ። ከነኛ ስጋቶች ውስጥ በጣም በአሁኑ ሰዓት አገራችንን ወደ አላስፈላጊ አቅጣጫ ሊወስዳት የሚችለው ይሄ የተካረረ የብሔርተኝነት ፖለቲካ ነው ብዬ ነው የማስበው። እና በመላው ዓለም የምንኖር ኢትዮጵያውያን፣ በተለይም አገር ውስጥ የምንኖር ወጣት ኢትዮጵያውያን ቆም ብለን ማሰብ መጀመር አለብን። በኢትዮጵያ ውስጥ ባለ በየትኛውም ክልል ድንበሩ ወደዛኛውም ክልል ሆነ ወደዚህኛው ክልል ኢትዮጵያ ውስጥ እስከሆነ ድረስ ለእያንዳንዳችን የሚያመጣው ለውጥ እጅግ አናሳ ነው። ያን ያህል የሆነ የረባ ለውጥ በህይወታችን ላይ አያመጣልንም። ግን ያን ያህል የረባ ነገር ለማይሰጠን ነገር ሰዎች ሲሞቱ ስናይ ሁላችንም ሊያመን ሊያሳዝነን ይገባል። ስለዚህ ሁላችንም ቆም ብለን ማሰብ መጀመር አለብን። በየአካባቢያችን ሰላም እንዲፈጠር፣ በየአካባቢያችን የተረጋጋ ኢኮኖሚ እንዲኖር ሁላችንም መስራት መጀመር አለብን። ያለበለዚያ ሁላችንም በብሔር ታጥረን በጎሳ ታጥረን የኔን ጎሳ ብቻ የኔን ብሔር ብቻ ጥቅም ላስከብር ካልን የሁላችንም መጨረሻ መጥፎ ነው የሚሆነው። ስለዚህ ኢትዮጵያዊነት ለሁላችንም እንደሚጠቅም አውቀን ማንኛውም ብሔረሰብ የሚጠቀመው ትልቁ የኦሮሞ ብሔረሰብ፣ የአማራ ብሔረሰብ፣ የትግራይ ሆነ ትንሹም የሀረሪም ወይ የኮንሶ ብሔረሰብ ሁላችንም የምንጠቀመው ኢትዮጵያዊነት በየትኛውም የኢትዮጵያ ከተማ፣ ወረዳ፣ ቀበሌ ሲከበር ነው። ማንኛውም ኢትዮጵያዊ በሰውነቱ በየትም ቦታና ወረዳ መከበር መቻል አለበት እና ያ እንዲሆን ሁላችንም መንቃት አለብን። በአሁኑ ሰዓት ክፉ የሆነ የብሔርተኝነት ወረርሽኝ መንፈስ አገራችን ውስጥ ገብቷል እና ሁላችንም ቆም ብለን ምን አይነት አደጋ ውስጥ እንዳለ መገንዘብና ከዛ አስተሳሰብ ራሳችንን አውጥተን ለሁላችንም ወደሚጠቅመን ኢትዮጵያዊነቱን ወደ ማበልጸግ ብንሄድ መልካም ነው ብዬ አስባለሁ። አመሰግናለሁ። መርሴ ኪዳን፣ በጣም አመሰግናለሁ። ኢንጂነር መርሴ ኪዳን፣ በሚቀጥለው ጊዜ ሆፕፉሊ የብሔርን የሚደግፉ ሰዎች ደግሞ አምጥተን ሁለታችሁ የምትወያዩበትን መድረክ እንፈጥራለን። ቃል ገባለሁ። ግን ለሰጠህን ትንተና በጣም እያመሰገንን፣ ተመልካቾቻችን አይ ሆፕ ተደስታችሁ ይሆናል በዛሬው ውይይታችን። በሚቀጥለው ሳምንት በተለየ እንግዳ እስክንገናኝ ደህና ሁኑ። ታንክ ዩ።